እውነትን ይዞ ሐሰትን የመጋፈጥ ጉዞ ከሀገር ፍቅር ስሜት የመነጨ ተቆርቋሪነት እነዚህ ትውልደ ኢትዮጵያዊ መሐመድ አልአሩሲ ስላመነበት ብቻ ሳይሆን ቁጭት በተቀላቀለበት የግል ተነሳሽነት የግብጽና መሰሎቿን አቋም የተጋፈጠባቸው የቀታ ስርጭት ክርክሮች ናቸው መሐመድ አልአሮሲ የተወለደው በሳውዲ መካ ነው ትምህርቱንም እዚያው ተከታትሏል መሐመድ ከተቆርቋሪነቱ በቀር ዲፕሎማት አይደለም የግል ጥረቱ ግን ግብፅ በተለያዩ መገናኛ ብዙሀን ለምታሰራጫቸው እውነትነት የሌላቸው ሀሳቦች ውሸትነታቸውን ሲያጋለጥ ቆይቷል በተለይ ለአረቡ ዓለም በጥረቱ የኢትዮጵያን አቋም ለማስረዳት ጥረት አድርጓል ይህንን ለማድረግ ምን አነሳሳህ ከፋና ብሮድካስቲንግ ኮርፖሬት ጋር ቆይታ ላደረገው መሐመድ ያነሳ ነው ጥያቄ ነው ወበደቱ ልበት ን ኢትዮጵያ ለህዝቧም ለአፍሪካም የምትጠቅም ከሆነ ብዬ በጉዳዩ ላይ በጥልቀት ማሰብና መመራመር ጀመርኩኝ ኢትዮጵያ የራሱ ሀብት መሆኑን አመንኩ የመጠቀም መብት ብቻ ሳይሆን መከላከል መብት እንዳላትም ተገነዘብኩ ኛ ነው እኛ ኢትዮጵያውያን መጠቀም አለብን ምክንያቱም ከ65 ሚሊየን ህዝብ በላይ ያለ መብራት እየኖረ ነው የህዝቡና የመንግሥት ፍላጎትም ሌላ ሳይሆን መጠቀም ነው ነዋሪነቱን አዲስ አበባ ያደረገው መሐመድ ኢትዮጵያ ከአባይ ውሃ የመጠቀም መብት ብቻ ሳይሆን የትኛውንም ተቃርኖ መከላከል አለባት ብሎ ያምናል ትልቅ ታሪክና ህዝብ ያላት ሀገር ኢትዮጵያ ማንንም የማትነካ ሀቋን ግን አሳልፋ እንደማትሰጥ ይናገራል የብቻ መጠቀም የግብፅ ሀሳብም ውድቅ ያደርጋል መሐመድ በተወያየባቸው በተከራከረባቸው የቀታ ስርጭት መርሃ ግብሮች ይህንኑ አቋም ነው ሲያንጸባርቅ የቆየው በየመድረኮቹ የሚሰማው የግብፅ ሀሳብ የአንድነታቸው ውጤት እንደሆነ የሚያምነው እኛስ እንዲያ መሆን ስለ አቃተን ሲል ይጠይቃል ግብጾችን ተመልከቷቸው ህዝቡም ተቃዋሚ ኃይላትም መንግስትም አንድ ናቸው ተቃዋሚዎችም ቢሆኑ ከመንግስት ጎን ይቆማሉ በተቃዋሚዎች ሚዲያ ላይ ቀርቤ ነበር አቋማቸው ተመሳሳይ ነው እኛም እንደዚህ መሆን አለብን ለሀገራቸው ብሔራዊ ጥቅም ከመንግስት ጎን እንደቆሙት እኛም እንደዚያ ነው ማድረግ ያለብን ለምንድን ነው እኛ እንደዛ የማንሆነው ከ በላይ በሆኑ ዓለም አቀፍ መገናኛ ብዙሃን የግብፅን የተቃርኑ ሀሳቦች ለማጋለጥ እጅጉን ወሳኝ በሆነው የአረብኛ ቋንቋ ከዘጠና በላይ ውይይት ክርክሮችን ያካሄደው መሐመድ በውይይቶቹ ሚዛን የሳቱ የየመገናኛ ብዙሃኑ ያጋደሉ ጥያቄና አቋሞችን ተጋፍጧል በእነዚህ ጊዜያት ግን ግብፅ እውነት ያለችውን ውሸት ለማሰራጨትና ለጫና ለመጠቀም ግዙፍ ስራ መስራቷን መታዘቡን ይናገራል ከዚህ አንጻር በተለይ ለአረቡ ዓለም ለማስረዳት መገናኛ ብዙሃንን በመጠቀም ረገድ ደካማ ያለውን የኢትዮጵያን አካሄድ ከግብፅ ጋር ያነጻጽራል ግብጾች አቋማቸው ከማስረዳት ጋር ተያይዞ በተለይ በአረቡ ዓለም በመገናኛ ብዙሃን በሰፊው ይነገርላቸዋል ይህም ተቀባይነት እምነት እንዲኖራቸው አድርጓል እነሱ ለሚያነሱት ነገር ምላሽ የሚሆን ነገር ደግሞ በእኛ አገር በኩል ማድረስ አልትቻለም በአንጻሩ በመገናኛ ብዙሃን የእኛን አቋም የማስረዳት እንቅስቃሴ ደካማ ነው ጠንካራ መሆን አለበት زالت وسائل إعلامها ضعيفة وتحتاج إلى تقويم هذه في الحقيقة አሁን በህዳሴ ግድብ ያለው ሁኔታ ከመቸውም ጊዜ በላይ ዜጎች ስለ ህዝብ ጥቅም የሀገርን ብሔራዊ ጥቅም ለማስረዳት ብዙ ርቀት እንዲጓዙ የሚያስገድድ ነው የሚለው መሐመድ ያልተሰማው የኢትዮጵያ ድምፅ መስተጋባት አለበት ባይ ነው ለዚህ ደግሞ ትርክቱ ከስሪቱ የተዛነፈበት የአረቡ አለምን በቋንቋው መድረስ ወሳኝ መሆኑን ያሰምርበታል ለዚህም እንደሱ ላሉ ዛሬ የሀገርን ጥቅም የሚያስቀድሙ ሁሉ መሰል ስራዎችን ይሰሩ ዘንድ ይጠይቃል መሐመድ እስዓድ በውጭ ያላችሁ ቀድሞም ግድቡን በመጠንሰስ ሚና የነበራችሁ ኢትዮጵያውያን የኢትዮጵያን ስምና ክብር ከፍ ማድረግ ከእናንተ ይጠበቅል ስለዚህ ጉዳይ በሰፊው እንድታስተዋውቁ ይፈለጋል ግድብ እውን ከማድረግ በላይ ምን የሚያኮራ ነገር አለን መንግሥት ግድቡም ውሃውም የኛው ነው እውን እናደርገዋለን እንደሚለው ሁሉ እኛ ያን ማለትና ማድረግ ይኖርብናል ከእናንተ የሚጠበቀውም ይኸው ነው ኢትዮጵያ ህዝቧ ሲራብና በጨለማ ሲዳክር ለዚያውም ሀብቱ ያላት ቆማ የምትመለከት ከራስ በላይ ለማይገባው እንደ ሲሳ የምትተው ሀገር አይደለችም የሚለው ማመድ በየውይይቶቹ እንዳለው ሁሉ ኢትዮጵያ ብቻዋን የመጠቀም ፍላጎት እንደሌላት ያስረግጣል በጋራ የመጠቀም መርህንም ታስቀድማለች ይችላል ግብፃውያንንም ወንድሞቻችን ናችሁ እናንተን ስለ ጠማት ከቶውንም አናስብም ሲል በተደጋጋሚ ተደምጧል የአሁን መልእክቱም ይኸው ነው አቁሉ ለሁም ወዳጅ የግብፅ ህዝቦች እላችኋለሁ እናንተን የመጉዳት ፍላጎት የለንም ኢትዮጵያ መቼም ማንንም ጎርት አታውቅም? እናንተ ጠገባችሁ ኢትዮጵያ ትጹም አይነት ነው አካሄዳችሁ ይሄ ጉዳይ የህዝብ ጉዳይ ነው የሚወሰነውም በህዝቡ የኑሮ ሁኔታ ነው ችግሩ ያለው ከአባይ ውሃ ይህን ያክሉ የድርሼ ነው የሚለው ጋር ነው ይህንን የሚለው አካል ለኢትዮጵያ ጥሩ ነገር አስቡ አይደለም እናውቃለን የግብፅ ህዝብም ይህንን እንደማይል فهذا لا يريد الخير لإثيوبيا ونحن نعلم أن الشعب المصري لا يقول ذلك إثيوبيا هاجروا سلوهنش بالجاسعون ونتم كسوى غرسلة بكوشت براس في محمد يننات قال يمن من دوني ميانا محمد كما تشوم عند النتونا برتاتو اندائي اللي اندي تناكرم لم يفلقو يتوب عزبقن ملك تعلو أنا أشعر بالامتنان لهذا الشعب أني لذي فتومز مز يالين سميت كفيا يراسون <applause> لجم በያዛችሁት የእውነት መንገድ ቀጥሉ መንግሥትም ያግዛችኋል ከጎናችሁ ነው ምንም ነገር እንዳትፈሩ ሀገራችን የሰላም